በመገኘቴ መንፈሳዊ ቀናት ስላደረብኝ እዚሁ ቦታ ላይ ሆኜ ይህንን ቪዲዮ ወደ እናንተ አስተላልፋለሁ። እዚህ ቦታ ሆኜ ይህንን ቪዲዮ ማስተላለፍ የፈለግኩበት ምክንያት የዚህ አይነት ውሃማ ቦታዎችን ስመለከት መንፈሳዊ ቀናት ያድርብኛል። ከዛም በተጨማሪ ደግሞ ኢትዮጵያ የዚህ አይነት ውሃማ አካል እንዲኖራት ከመፈለጌ ማንጻር እናንተን ኢንስፓየር ለማድረግ እንፈልጌ ነው። በጣም የሚያስቆጨው ደግሞ ኢትዮጵያ ሀገራችን ከዚህ በፊት የዚህ አይነት በርካታ የውሃማ አካላት እና የወደብ ከተማዎች የነበራት ሀገር መሆኗ ነው። ሆኖም በአንድም ሆነ በሌላ ምክንያት አሁን ወደብ አልባ ሆነን እንገኛለን። ያ በጣም የሚያሳዝን ፋክት ነው። ያንን ደግሞ የመቀየር ኃላፊነት እና ግዴታ የኛ ኃላፊነት እና የኛ ግዴታ ነው። በዚሁ አጋጣሚ የዩቲዩብ ሰብስክራይበሮችን በጣም አመሰግናለሁ። ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ እያደረጋችሁ ቤተሰብ እንድንሆን ጠይቃችኋለሁ። ባለፈው እንደተናገርኩት የአሰብ ወደብ ጉዳይ ወይም የኢትዮጵያ የባህር በር ባለቤትነት ጉዳይ እንደዚሁ በቀላሉ ሊተውና ሊረሳ የሚገባ አይደለም። ሁሉም ኢትዮጵያዊ የአሰብ ወደብን ለማስመለስ ኢፍትሃዊ በሆነ መንገድ ወደ ኤርትራ የተጠቃለለውን የአሰብ ወደብ ለማስመለስ ሁላችንም ልክ አሁን የአባይን ጉዳይ የእኛ ጉዳይ ነው ብለን እንደያዝ ነው በዛ ደረጃ ልንንቀሳቀስበት ይገባል። ያንንም ለማድረግ የሚያስችለን ታሪካዊ፣ ህጋዊ፣ ተፈጥሯዊ፣ ዓለም አቀፋዊ መብት አለን። ይሄ የታወቀ ነው። ስለዚህ ከኛ የሚጠበቀው ሁላችንም የአሰብን ጉዳይ ብሔራዊ አጀንዳ እንዲሆን ሁላችንም ጥያቄ ማንሳት አለብን። እኛ ኢትዮጵያውያን ጥያቄውን ካነሳን መንግስት የወደብን አንገብጋቢነት ስለሚረዳ ሳይፈልግ በግዱ ይሄንን ነገር ማንሳት አይቀርም። ስለዚህ እኛ መንግስትን ፎርስ ማድረግ እንችላለን። እኛ በአንድነት ከተነሳ መንግስት ይሄንን ጥያቄ ወደ ዓለም አቀፍ ድርጅቶች እና ዓለም አቀፍ ተቋማቶች ከወሰደው ደግሞ ኢትዮጵያ የባህር በር የምታገኝበት መንገድ የቀለለ ነው የሚሆነው። በተለይም ከኤርትራ ጋር አሁን በሚደረገው ድርድር የባድመን መሬት ለኤርትራ አሁን ዳግም አሳልፈን ከመስጠታችን በፊት የአሰብን ጉዳይ ልናስብበትና ድርድሩ ላይ እንዲካተት የድርድሩ አካል እንዲሆን ለመጠየቅ በፍጥነት እኛ ጉዳዩን የህዝብ ኢሹ ልናደርገው ይገባል። እዚህ ሶሻል ሚዲያ ላይ ያላችሁ ዩቲዩበሮች እንዲሁም ትልልቅ ሚዲያ ያላችሁ ሰዎች ኢትዮጵያዊ ስሜት አለን የምትሉ ለኢትዮጵያ አንድነት፣ ለኢትዮጵያ እድገት፣ ለኢትዮጵያ የወደፊት ሉዓላዊነት እንታገላለን የምትሉ ሰዎች በሙሉ ወቅታዊ ጉዳዮችን ከመዘገብን በተጨማሪ የአሰብን ወደብ ሐሳብ አንስታችሁ ለውይይት እንዲቀርብ ማድረግ አለባችሁ። ምሁራኖች እንዲወያዩበት ማድረግ አለባችሁ። የፖለቲካ ፓርቲዎች የአሰብን ጉዳይ አንድ የሆነ የፖለቲካ አጀንዳ ይዘው በመወዳደሪያ ፖሊሲ ማዕቀፋቸው ላይ እንዲያስገቡት መጠየቅ አለባችሁ። ሁላችንም ስንተባበርና ይሄንን ሐሳብ ስናነሳው በአጭር ጊዜ ውስጥ ብሔራዊ አጀንዳ ማረግ እንደምንችል የአባይ ጉዳይ ያስተምረናል። የአባይ ግድብ ከመገደቡ በፊት የነበረው የኢትዮጵያውያን የአንድነት ስሜትና የህዳሴ ግድብ ይፋ ከተደረገ በኋላ ያለን ብሔራዊ ስሜት በተወሰነ መልኩ ለውጥ አለው። የህዳሴው ግድብ ብሔራዊ አንድነት በተወሰነ መልኩ ፈጥሮልናል። ስለዚህም የአሰብ ጉዳይ ተጨማሪ ለኢትዮጵያውያን
አንድ ሊያረጋቸው የሚችል ብሔራዊ የጋራ አጀንዳችን ስለሆነ ይህንን ነገር በአግባቡ መያዝ አለብን። በተለይ ፊንፊኔ ከኛ እገሌ ከኛ ምናምን ከምንል እና እርስ በርሳችን ውስጥ ከምንጨቃጨቅ አሰብ ኬኛ የሚለውን ሀሳብ እዚህ ጋር በደንብ ተበቃ አድርገን መነሳት አለብኝ። በተለይ ቄሮ እዚህ ላይ የእናንተ ልምድ በጣም ቆንጆ ልምድ ነው። ከእውነቱን ለመናገር አሰብ ኬኛ ብንል የኛ ያልሆነ ነገር አይደለም። ኬኛ የምንለው የኛ የሆነ ነገር ስለሆነ ኬኛ የምንለው። ለቄሮ ማስተላለፍ የምፈልገው መልዕክት አሰብ ኬኛ እንድትሉ ነው። አሰብ ኬኛ ብትሉ የበለጠ ተቀባይነትና ፍትሃዊ ጥያቄ ይሆናል። ዓለም አቀፋዊ ማህበረሰቡ ከእናንተ ጋር ይሆናል። የኢትዮጵያ ሕዝብ እቺን ከቄሮ የኬኛን ልምድ ወስዶ አሰብ ኬኛን በደንብ አጠናክሮ መቀጠል አለበት። ስለዚህ ማንኛውም ኢትዮጵያዊ ነኝ የሚልና በኢትዮጵያ አንድነት በኢትዮጵያ ሉዓላዊነት የሚያምን ሰው ግለሰብም ሆነ ድርጅት የአሰብን ጉዳይ ከመጀመሪያ አጀንዳዎቹ መካከል አንዱ አድርጎ አጠናክሮ ሊይዘው ይገባል ብዬ አስባለሁ። ተመልከቱት እንዴት እንደሚያምር የዚህ አይነት ቦታ ቢኖረን ኢኮኖሚያዊ ጥቅሙን ትታችሁት ሀገር ሉዓላዊነት የደህንነት ጉዳይ መሆኑን እንኳን ትተነው ኢማጂን በቀይ ባህር ዳርቻዎች አካባቢ የዚህ አይነት ከተማ ሲኖረን አስቡት። በህሊናችሁ የዚህ አይነት ከተማ አለን እዛ አሰብ አካባቢ አለን ብላችሁ አስቡት። የዚህ አይነት ቢልዲንግ የዚህ አይነት ቆንጆ ከተማ በቀላሉ እንደዚህ አይነት የመርከብ ሽርሽር ማድረግ እንችላለን። ፍቅረኛሞች፣ ፋሚሊዎች፣ ቤተሰቦች ለሰርግ፣ ለልደት፣ ለምረቃ፣ ለተለያዩ ፕሮግራሞች በቀላሉ ከአዲስ አበባ አሰብ በጣም ቅርብ ነው፣ ከ600 ኪሎ ሜትር በላይ ያልበለጠ። በተለይ ደግሞ ከደሴ ከመቀሌ በጣም ቅርብ ነው። እዛ እየሄደ የዚህ አይነት ቆንጆ ውሃማ አካል ላይ በቀላሉ መዝናናት እንችላለን። ለቫኬሽን ወደ ሌላ ቦታ የምንሄድበትን ነገር አስቀርተን እንደዚሁ በቀላሉ የዚህ አይነት ውሃማ አካል ቦታ ላይ መዝናናት እንችላለን። ኢማጂን ሰው ሁሉ እየመጣ እንደዚህ አይነት ቦታ ላይ ይዝናናል። እና ኢትዮጵያውያን ብቻ ናቸው ከእንደዚህ አይነት የህይወት እንቅስቃሴ የተገደ። በእርግጥ የጣና ሐይቅ አለን፣ የላንጋኖ ሐይቅ አለን። ነገር ግን የዚህ አይነት ቆንጆ ሰማያዊ ውሃ የለንም፣ ንጹህ ኩልል ያለ ውሃ የለንም። ያንን ደግሞ ማግኘት የምንችለው የኛ ተፈጥሯዊ የባህር በር የነበረችውን የአሰብ ከተማንና የአሰብ ወደብን ወደ ኢትዮጵያ ሀገራችን ማስመለስ ስንችል ነው። እኔ በጣም ነው መንፈሳዊ ቅናት የሚያድርብኝ የዚህ አይነት ውሃማ አካሎችን ስንሳይ። ስለዚህ እናንተም መንፈሳዊ ቅናት ሊያድርባችሁ ይገባል። ያንን ደግሞ ማስመለስ መፈለጋችን ስህተት አይደለም። በእርግጥ ኤርትራውያን ወንድሞቻችንን እንወዳቸዋለን፣ አንድ ነን፣ ተመሳሳይ ባህል፣ ተመሳሳይ ቋንቋ ያለን ወንድማማቾች ነን፣ ለዘመናት አብረን ኖረናል፣ በጣም እንወዳቸዋለን። እኔ ኤርትራውያኖችን የማያቸው እንደ ኢትዮጵያውያን ነገር ግን የእኛ ፍቅር ጽኑ የሚሆነው እነሱም ለእኛ እኛን ሲወዱንና ለእኛ ሲያስቡልን። ስለዚህ ከኢትዮጵያ ጋር እያሉ በጋራ እንገለገልበት የነበረውን አራት ወደቦች ጠቅለው ከተገነጠሉ በኋላ የኢትዮጵያን የባህር በር መግቢያና መውጫ ከዘጉ በኋላ እኛ ብቻችን ልንወዳቸው አንችልም። ስለዚህ እነሱም ሊያስቡ ይገባል፣ ልንተሳሰብ ይገባል። ይሄንን ጥያቄ በማንሳታችን ቅር ሊላችሁ አይገባም ኤርትራውያኖች፣ እንደውም ልትደግፉ ነው የሚገባው። ምክንያቱም የኢትዮጵያንና የኤርትራን የወደፊት ዘላቂነትና ወንድማማችነት አብሮነት ከፈለጋችሁ የኢትዮጵያ የባህር በር ጥያቄ ፈጽሞ
የማይቀርና የማይወገድ ጉዳይ ነው። ያንን አምናችሁ ተቀብላችሁ በሰላም بنደራደርና ወደ የኢትዮጵያን ወደ በሰላም ወደ እናት ሀገሯ የምትመለስበት ምክንያት መንገድ بنአመቻች የተሻለ አማራጭ ሆናል ሁላችንም። ስለዚህ ኤርትራውያን ወንድሞች ለፖለቲካል ኮሬክትነስ ሲባል ኢትዮጵያውያን ያሰብን ወደ ጉዳይ ወደ ኋላ እንደማይሉ ተረድታችሁ ግን በየትኛው መንገድ بنአረገው ይሻላል። የተለያዩ ኮምፐንሴሽኖችን ማድረግ ይቻላል ኤርትራውያን ወንድሞቻችን በምን መንገድ እናርገው የሚለው ለወደፊት በዝርዝር በተለያዩ ቪዲዮዎችን መጣበታለን። ነገር ግን ይሄንን ሐሳብ ስናነሳ ቀረ ሊላችሁ አይገባም። ኢትዮጵያውያኖች ደግሞ سنተባበር ማድረግ ምን ይችላልን አሳይተናል። ባባይ ጉዳይ ላይ ተባብረን ግብጽ ላይ የፈጠርነውን ጫና አሳይተናል። ከዚህ በፊትም በታሪክ የተለያዩ ውጭ ጥቃቶችን በመከላከል በጋራ ሆነን ያለንን አንድነት አሳይተናል። አሁንም ቢሆን እኛ ከተባበርን ማድረግ የማንችለው ምንም አይነት ነገር የለም። ስለዚህ የአሰብ ወደብ ወደ ኢትዮጵያ የመመለሷና የመጠቃለሏ ጉዳይ ሊረዝም ይችላል ጊዜው ፈጽሞ ግን ሊቀርም አይችል ሐሳብ ነው። መቼ ነው ሊጠናቀቅ የሚችለው? ያ በኢትዮጵያውያን ትብብርና አንድነት ላይ በጋራ መቆም ላይ የተንጠለጠለ ነው። እኛ ከተባበርን አንድ ከሆነ ሀገራዊ ክፍፍሉን ትተን እንዲህ ብሔራዊ ነገር ይዘን ከመጣን ባጭር ጊዜ ውስጥ መንግስታዊ አጀንዳ ብሔራዊ አጀንዳ አድርገን ያሰብን ወደብ ማስመለስ የምንችልበት ጊዜ ሩቅ አይሆንም። ስለዚህ ኢትዮጵያውያን ጠይቃችኋለሁ ይሄንን ሐሳብ ከቀዳሚ አጀንዳችሁ መካከል አንዱ እንዲሆን ሁላችንም የበኩላችን አስተዋጽኦ ልንወጣ ይገባል። በዙሪያችን ካሉ ግለሰቦች ጋርና ከቤተሰብም ጋር ከጓደኞቻችንም ጋር ከማንኛውም በአካባቢያችንና በዙሪያችን ካለ ሰው ጋር ስላሰብ ጉዳይ ልንወያይ ይገባል። ስላሰብ የማያውቁ ሰዎች ያወቃችሁ ሰዎች ልታሳውቋቸው ይገባል። እንዲሁም ስላሰብ ተጨማሪ ማውቅ የምትፈልጉ ሰዎች በርካታ መጽሐፎችና አርቲክሎች አሉ ስላሰብ የተጻፉ። ከነዚህ መካከል በጣም ቆንጆ በዶክተር ያዕቆብ ኃይለ ማርያም የተጻፈ አሰብ የማናት የሚል ቆንጆ መጽሐፍ አለ። እሱንም እንድታነቡት ጋብዛችኋለሁ። ከዛ በተጨማሪ ስላሰብ የተሰሩ ቪዲዮዎችና የተለያዩ ፕሮግራሞች አሉ። እነሱንም በማየት ግንዛቤያችንን ማሳደግ እንችላለን። በመጨረሻም ቻናላችንን ሰብስክራይብ ላደረጋችሁ ቤተሰቦች ከፍተኛ ምስጋና ያቀርባችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉና የኢትዮ አሰፖርት የዩቲዩብ ቻናል ቤተሰብ እንድትሆኑ ጠይቃለሁ። በሌላ ጊዜ እንዲሁ ቆንጆ የሆኑ አማካላቶች የባህር ዳርቻዎች በተለይም የወደብ ከተሞች ላይ እየተገኙ መሰል ቪዲዮዎችን እየሰራሁ ለኢንስፓይሬሽን አለቃለሁ። በቀጣይ ጊዜ ባለፈው ካቆምኩበት ኢትዮጵያውያን ለወደብ ያደረጉት ትግል የተሰኘውን ርዕስ ክፍል 2 ይዤ ቀርባለሁ። በሚቀጥለው ጊዜ እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ እየተመኘሁ ሰናበታችኋለሁ። ኢትዮጵያ ለዘላለም ትኑር። ሰላም ጤና ይስጥልኝ ውድ ሰብስክራይብ በማድረግ ድጋፎን እንዲገልጹልን በመጠየቅ
በቀጥታ ወደ ዛሬው ፕሮግራም አልፋለሁ። ዛሬ ይዤላችሁ የቀረብኩት በሸገር ሬዲዮ ሸገር ካፌ ፕሮግራም ላይ አቶ አብዱል መሐመድ ከመዓዛ ሸናፊ ጋር ያደረጉትን ወደብ ላይ ያተኮረ ውይይት ነው። ባለፈው ጊዜ ጤና ዳም ሬዲዮ ላይ አሰብን በተመለከተ የተሰራውን ፕሮግራም አስተላልፌላችሁ ነበር። የዚህ ቻናል ዋነኛ ዓላማ የኢትዮጵያን የወደብ ባለቤትነት ማረጋገጥና ሉዓላዊነት ማስጠበቅ ስለሆነ አሰብን እንዲሁም ወደብን አስመልክቶ የተሰሩትን ማንኛቸውንም ፕሮግራም በተለይ በኢትዮጵያን የተሰሩ ማንኛቸውንም ፕሮግራም ወደ እናንተ ይዤላችሁ ቀርባለሁ። ይሄንንም እናደርግበት ምክንያት በሁለት ምክንያት ነው። አንደኛ የማህበረሰባችንን የግንዛቤ መጠን በተለይ ወደብን አስመልክቶ ያለውን የግንዛቤ መጠን ማሳደግና መጨመር ስላለብን ነው። ሁለተኛ ደግሞ የአሰብን ወደብ የማስመለስ ጉዳይ የኔ ወይም የጥቂት ኢትዮጵያውያን ሐሳብ ብቻ ሳይሆን የበርካታ በሚሊዮን የሚቆጠሩ ኢትዮጵያውያን ሐሳብና አጀንዳ መሆኑን ለወዳጅም እንዲሁም ለጠላትም ጭምር ለማሳወቅ በማሰብ ነው ወደብ ላይ ያተኮሩ ፕሮግራሞችን ወደ እናንተ ይዤላችሁ የምቀርበው። ይህ የዛሬው ፕሮግራም በጣም ቆንጆ ፕሮግራምና በአለም አቀፍ መድረክ ላይ የተለያዩ የዓለም ሀገራት ከወደብ ጋር የነበራቸውን ችግር እንዴት እንደፈቱት የሚያሳይና ኢትዮጵያ ከነዚህ ሀገራቶች ምን አይነት ትምህርት ወስዳ በምን አይነት መንገድ ወደቡን ማስመለስ እንደምትችል የሚያስተምርና የሚያስረዳ ፕሮግራም ነው። ኢቭን ለኤርትራውያን ወንድሞቻችን ሁሉ የሚጠቅም ፕሮግራም ነው። ስለዚህ ይሄንን ፕሮግራም እንድትከታተሉት እጋብዛችኋለሁ። ኢትዮጵያ በአለም ላይ ብዙ ህዝብ ካላቸው ወደብ አልባ ሀገሮች ቀዳሚዋ ናት። ስለዚህ የወደብን ጉዳይ ትልቅ ትኩረት ሰጥታለች፣ ልትሰጠውም ይገባል። በአሁኑ ወቅት የገቢና ወጪ እንቅስቃሴዋ የተመረኮዘው በአንድ ወደብ ላይ ብቻ ነው፣ ጅቡቲ ወደብ። እርግጥ ሌሎች አማራጮች እንዳሉ ይነገራል። በዚህ በኩል ትኩረታ ምን መሆን ይገባዋል? ባለፈው ውይይት የወደብ ፍላጎቷን በአለም አቀፍ መድረኮች በግልጽ በማቅረብ በዲፕሎማሲያዊ መንገድ መደራደር መጠየቅ ይገባል ብለዋል። እስቲ የሌሎች ሀገሮችን ልምድ እየጠቀሱ ያስረዱን። ለምሳሌ የቦሊቪያ ጥያቄ ይነሳል። የሚመሳሰለን ጉዳይ አለ። ለግብዣሽ አሁንም እጅግ በጣም ነው የማመሰግነው። ተጨማሪ ማብራሪያ ለመስጠት ድል ስለሰጠሽኝ በጣም ደስ ብሎኛል። እንደምታውቂው ወደብ አልባ አገሮች በአለም ህግ የተደረገገ መብታቸውን የሚያስከብር ህግ አለ እና ይሄን ህግ በተባበሩት መንግስታት በተለይ ልዩ ትኩረት ይሰጣዋል። ከወደብ የሌላቸው አገሮች አብዛኛዎቹ በጣም ወደኋላ ቀር የሆኑ ስለሆነ ለዚሁ የሚከታተል የተለየ ጽህፈት ቤት አለ በተባበሩት መንግስታት እና ይሄ ሁሉ የሆነበት ምክንያት በመሰረቱ እነዚህ ደሃ የሆኑ ወደብ አልባ አገሮች ልዩ የኢኮኖሚና የሚሊተሪ ስጋት አላቸው። የእድገት እንቅፋት ብዙ አላቸው ደሃ ከመሆናቸው በተጨማሪ እና የሁሉ ግንዛቤ ውስጥ በምናስገባበት ጊዜ ልዩ ትኩረት እንዲሰጣቸው ያስፈልጋል ማለት ነው። በጠቅላላ ስናየው በአለማችን ላይ 49 አገሮች ወደብ አልባ ናቸው። 49 አገሮች ከዚህ ውስጥ ሁለቱ ደቡብ አሜሪካ ይገኛሉ፣ ቦሊቪያ እና ፓራጓይ። 22 የሚሆኑት አፍሪካ ውስጥ ይገኛሉ። የቀሩት ያሉት በመካከለኛ አውሮፓ እና በሩሲያ መሃል ናቸው ያሉት። በህዝብ ብዛት 475 ሚሊዮን ደርሰዋል። በአጠቃላይ እንግዲህ ከ475 ሚሊዮን ውስጥ 110 የምንሆነው እኛ ነን። በጠቅላላ በአለም ላይ ጥቂት ሀገሮች በጣም ሀብታም ናቸው። እነዚህም አውሮፓ ውስጥ ያሉት ወደብ አልባ ሀገሮች ናቸው፣ የታወቁ ናቸው። ስዊዘርላንድ፣ ኦስትሪያ፣ ሉክዘምበርግ ሀብታምና የበለጸጉ ናቸው። ለምን ብለሽ ብትጠይቅኝ የሚገኙበት አካባቢ የተረጋጋና በህግ ላይ የተመሰረተ ስርዓት ስላላቸው ነው። ቀጠናው የአውሮፓ ህብረት ጋር የተያያዘ በመሆኑ መብታቸው በተሟላ መንገድ ጠብቅላቸዋል። ወደብ በጎረቤት ሀገሮች መሀል በር ካለምንም ችግር ይኖራቸዋል እና ስለዚህ ለብልጽግናቸው እንቅፋት አልሆነም ወደብ ማጣታቸው። ግን እንዳልኩት ቅድም አብዛኛዎቹ አገሮች ወደብ የሌላቸው በጣም ደሃ ናቸው። ብጠቅስልሽ ምናልባት ይሄ ለምሳሌነት ሊቀርብ ይችላል። ቦሊቪያ ውስጥ አንድ አባባል አለ። አባባሉም የባህር በር ካለህ ዓለምን ታስተናግዳለህ፣
የባህር በር ከሌለህ ግን የጎረቤቶችህ እስረኛ ልትሆን ትችላለህ የሚል አነጋገር አላቸው። እና የባህር ኃይል ከሌለ አማራጮቻችን ምን ይሆናሉ? እና ተለምዶ ደግሞ ምን ይመስላል ብለን አሁን ለጠየቅሽኝ እስቲ እንዳስሰው። ምሳሌ አንድ አውሮፓ ውስጥ ሞልዶቪያ ሞልዶቪያ የምትባል አገር አለች። የሶቪየት ህብረት ያኔ ሲበተን ከተፈጠሩት አገሮች መሃል አንዷ ናት ሞልዶቪያ። ግን ነጻነቷን ከባህር በር ነበር ያገኘችው። ጎረቤት አገሯ ዩክሬን ናት። ዩክሬንም እንደዙ ነጻነቷን ያገኘችው የሶቪየት ህብረት ሲፈረካከስ እና መረጋጋት እንዲኖር ብላ ዩክሬን ከመሬቷ ቀንጥሳ ለሞልዶቪያ የጥቁር ባህር ላይ ወደብ እንዲኖራት አደረገች በስምምነት እና አጸፋውን ሞልዶቪያ ለዩክሬን በሌላ በኩል ትንሽ መሬት ሰጠች። ሶ ተለዋወጡ መሬት። ሶ ሞልዶቪያ ላይ ለምሳሌ እንደዚህ ነው የሆነው። ኮንጎን ተመልከቺ። ዲአርሲ ያኔ ኮንጎ ነው የሚባለው የቀድሞ ዛይር አሁኑ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የቅኝ ግዛት እያሉ ቤልጅግ ነበረ ያው የኮሎኒያል ፓወር እዛ። አዎ ያኔ የቤልጅግ ሲያስተዳድራቸው የባህር በር አልነበራቸው እና በ1884 ዓ.ም የአንጎላ የቀኝ ገዥ የነበረው ፖርቹጋል ነበረ። ፖርቹጋል እና ቤልጂክ ተስማምተው ለኮንጎ ወደብ እንዲኖራት ተብሎ መሬት ከአንጎላ ተቆርጦ ተሰጣቸው እና አሁን ያላት ወደብ ኮንጎ ዲአርሲ ያላት ወደብ ከዛ ስምምነት ጋር የተያዘ የመነጨ ነው ማለት ነው። እና ስለዚህ ነፃነቷን ስታገኝ ከባህር ጋር ነው ማለት ነው ያገኘችው። ከሱ በፊት ግን አልነበራትም ማለት ነው። ከዛ ደግሞ ሌላ አውሮፓ ውስጥ ያለው ልምድ አንደኛ ዓለም ጦርነት በኋላ እንግዲህ አንደኛ ዓለም ጦርነት ያለቀው በቬርሳይ በሚባል ውል ነው እና በዚህ ውል መሰረት ጀርመን መሬት ተቆርሶ ከጀርመን ለፖላንድ እንደ ወደብ እንዲያገለግል ተሰጠ። ዳናንግስ የሚሉት ከተማ ከዛ ጋር የተያዘ ነው እና አንዱ የቬርሳይ ውል ይሄ ነበር። ሌላው ቼኮስሎቫኪያ እንደገና ቼኮስሎቫኪያ በቬርሳይ ውል መሰረት ከጀርመን እንደገና መሬት ተቆርሶ ለ99 ዓመት ሊዝ ተሰጣት እና በዚሁ ምክንያት ሃምበርግ አጠገብ የነሱ ዴዲኬትድ ወደብ አለ። ሌላ ደግሞ ይሄ ዳኒዩብ የሚባል ወንዝ አለ። ይሄ ዳኒዩብ ወዝ ኢንተርናሽናል ወተርዌይ ነው አላለም እና ኢንተርናሽናል ወተርዌይ እስከ ባህር ይደርሳል እና ይሄን በመሞርኮዝ አላለም ኦስትሪያ፣ ሃንገሪ፣ ሞልዶቪያ፣ ሰርቢያ እና ስሎቫኪያ ጥቁር ባህር ላይ በዚህ በዳኒዩብ ወደብ ያገኛሉ። ይህም ከስምምነት ነው። ወደ ኤዥያ ይሄን እንደሆነ ደግሞ እንደዚሁ ሜኮንግ የሚባለው ወንዝ በጣም ትልቅ ወንዝ ነው፣ የኢንተርናሽናል ወተርዌይ ነው። በሱ ምክንያት ለላኦስ ሳውዝ ቻይና ሲ ድረስ የባህር በር ታገኛለች ማለት ነው ከኔቪ ጋራ። ሶ ይሄ እንግዲህ የአንዳንድ ሀገሮች ልምድ ነው። ከዛ ደግሞ በጦርነትም ሆነ በስምምነት በጦርነት ጋር የተያያዙ ስምምነቶች ወደብ አጥ አገሮች አሉ። አንደኛው ቦሊቪያ ናት። ላቲን አሜሪካ ውስጥ ቦሊቪያ ወደብ ያጣችበት ምክንያት ከቺሌ ጋራ በ1884 ዓ.ም በነበረ ጦርነት ቺሌ አሸንፋት አላለም። የአንዱ የማሸነፍ እንትኑ የነበረው የቦሊቪያን አንቶፋጋስታ የሚሉት ወደብን ወሰደችበት ከቦሊቪያ። ቦሊቪያ አቅም አልነበራትም እና በ1904 ዓ.ም በነበረው ስምምነት ይሄን ወደብ ወደ ቺሌ እንዲዘዋወር ፈቀደች። ደካማ መንግስት ነበረ፣ ጦርነቱን ለማቆም ነበር የፈለጉት። ተሸንፈዋል በከባድ እና በዚህ ምክንያት ቦሊቪያ አጣች። ስጣታ ወዲያው የጎረቤት ሀገሮች የቦሊቪያ የባህር ወደብ ማጣት ለአካባቢውና ሰላምና መረጋጋት ጠንቅ ይሆናል ብለው ፔሩና አርጀንቲና አላለም በጣም አስተማማኝ በሆነ መንገድ የባህር በር ሰጧቸው እና የባህር በር ሰጧቸው ራሳቸው እንዲያስተዳድሩት እና አካባቢ የተሰጣቸውን አካባቢ እንዲያስተዳድሩት። ሌክ ቲቲካካ ይባላል፣ አንድ ትልቅ ሐይቅ በላቲን አሜሪካ ውስጥ ያለ ትልቅ ሐይቅ ሌክ ቲቲካካ ይባላል። እሱ ቦሊቪያ ውስጥ ነው በአብዛኛው ያለው። እዛ ላይ ኔቪ ያላት ቦሊቪያ። ከዛም ባሻገር ሮዛሪዮ የሚባል የአርጀንቲና ትልቅ ከተማ ሶስተኛ ነው እንደዚህ ከተማ ነው። ሮዛሪዮ ውስጥ ቦታ ለቦሊቪያ ብቻ የተሰጣት ዴዲኬትድ መሬት አላት እና የኔቪም ትልቅ ኔቪ አላት ቦሊቪያ ከዚህ ጋር የተያዘ እና ቦሊቪያ በጦርነት ምክንያት ስላጣች ወደቧን በየዓመቱ ቦሊቪያ ውስጥ የባህር ቀን ተብሎ ይከበራል።
لماستاوس انغري رجم غزي كل يونو نو انا يبهار كان تبلو يكبرال يزا يحزبون سميت سستين ادرغوتال انا بزي مكنيات اهون يزاري 2 عامت 2015 ناو يزاري 2 عامت بوليفيا تشيلين يالم فرد بيت كسا قربت انا يا ب 1904 يتسمما نو ول አላለም ተገደድነው የተስማማነውና ስለዚህ ፖርታችን እንዲመለስልን ብሎ ጥያቄ አቀርበዋል ቺሌ ይሄ ነገር ያለቀለት ነገር ነው መሰማት የለለበትም ብላ ቺሌ ደግሞ ትልቅ አገር ነው ርብርብ አደረገች ግን ያለም ፍርድ ቤት ጉዳዩን ሰማሎ ብሎ እየሰማ ነው አሁን እንግዲህ ሁለት አመት ሆኖታል እንግዲህ ቢቢሲ ላይ አንድ ፕሮግራም አሁን እዚህ ጋር የኛ ሁኔታ ከቦሊቪያ ሁኔታ ጋር የሚለያየው ቦሊቪያ ወደቧን የተነጠቀችው በቺሊ ተሸንፋ ቺሊ ወደቧን ስለወሰደችባት ወደኛ ስንመጣ ግን ደርግ እንደ ስርዓትና እንደ ፓርቲ ቢሸነፍም ኢትዮጵያ እንደ ሀገር አልተሸነፈችም ካሸናፊዎቹ ብሔርተኛ ኃይሎች መካከል ኢትዮጵያን ወክላለሁ የሚለው ወያኔ አንዱ ነበር ነገር ግን ወያኔ ካሸናፊዎቹ መካከል አንዱ ቢሆንም እንኳን ያለም አቀፈው ማህበረሰብ ወያኔ ያሰብን ወደብ እንዲቀበል ድጋፍ ቢያረጉላቸው እንኳን ወያኔ ኢትዮጵያ ላይ ሴራ ስለነበረውና ጸረ ኢትዮጵያዊ የሆነ አቋም ስለነበረው ኢትዮጵያን የማይወክል ድርጅት ስለነበረ ያሰብ ወደብን ለመቀበል አልፈለገም እነ ሀርማን ኮህ ይሄንን በተደጋጋሚ ብለዋል በውይይቱ ጊዜ አቶ መለስ ዜናዊ ያሰብን ወደብ ከኢትዮጵያ ጋር እንዲያስቀር ተጠይቆ መለስ ዜናዊ ያሰብ ወደብ ኤርትራውያን ነው ብሎ አልፈልግም ያለበት ቪዲዮ እንዳለ ይነገራል ያንንም ቪዲዮ ለወደፊት ማግኘት ከቻል አቀርባለሁ ግን በበርካታ ኢትዮጵያውያን ዘንድ የሚታወቅ ሀቅ ነው ይሄ ስለዚህ አሁን ቦሊቪያ በጊዜው ተገድጄ ነው ወደብን የተቀማውት ብላ ለዓለም አቀፍ ማህበረሰቡ እንዲሁም ለዓለም አቀፍ ተቋማት ክሷን አቀርባለች ኢትዮጵያም በጊዜው ጸረ ኢትዮጵያዊ የሆነ ኃይል ስልጣን ላይ በነበረበት ጊዜ ስለሆነ ወደው የሄደው ያ የኢትዮጵያን ፍላጎትና የኢትዮጵያውያን ኢንተረስት አይወክልም ብላ ይሄንን ክስ ለዓለም አቀፉ ፍርድ ቤት ማቅረብ ትችላለች የቦሊቪያና የቺሊን ሁኔታ ስናይ ተቃራኒ ሁኔታ ላይ ነው ያለነው ወደቧን የተነጠቀችው ቦሊቪያ ትንሽ ሀገር ናት ወደብ ነጣቂዋ ቺሊ ትልቅ ሀገር ናት ስለዚህ አሁን ያለም አቀፍ ማህበረሰቡ ወይም ይሄ ያለም አቀፍ ፍርድ ቤቱ የቦሊቪያን ወደብ ለመመለስ በቁርጠኝነት እየሰራበት ነው ቺሊ ትልቅ ሀገር ብትሆንም እንኳን የቺሊ አከሄድ ኢፍትሃዊ ስለሆነ ለትንሿ ቦሊቪያ አገዘው ወደቡን ለቦሊቪያ ሊመልሱላት ኢማጂን ይሄንን ገልብጡት የኛን ወደብ የነጠቀችው ወይም ተላልፎ የተሰጣት ኤርትራ ትንሽ ሀገር ናት የ5 ሚሊዮን ህዝቦች ሀገር እኛ የ100 ሚሊዮን ሀገር ህዝቦች ነን ትልቅ ሀገር ነን ስለዚህ አንደኛ ኢሞራላዊና ኢፍትሃዊ ነው 110 ሚሊዮን ህዝብ ያለ ወደብ ተቀመጥ ብሎ ማለት ኢሞራላዊና ኢፍትሃዊ ሁለተኛ በታሪክ በህግ በጂኦግራፊ አሰብ የኢትዮጵያ የባህር በር ነች ሶስተኛ ቀደም እንዳልኩት ወያኔ የኢትዮጵያ ኢንተረስት ከድሮ ጀምሮ የማያስጠብቅ ቡድን እንደነበር ይታወቃል ስለዚህ ዓለም አቀፉ ማህበረሰብ ሆነ የዓለም አቀፉ ፍርድ ቤት ይሄንን ሐሳብ ይሄንን ክስ ይዘነው ብንሄድ ከኛ ጎን እንደሚሰለፍ ያለምንም ጥርጥር ከቦሊቪያ ተሞክሮ መውሰድ አለብን ከኛ የሚጠበቀው መንግስት ይሄንን ሐሳብ ወደ ፍርድ ቤት እንዲወስደው ብቻ ማድረግ ነው ያን ለማድረግ ደግሞ ኢትዮጵያዊ የሆነ መንግስት ያስፈልገናል አብይ አህመድ እዚህ ጋር በተግባር የሚፈተንበት ጊዜ ላይ ነው ያለው ዋንስ አሁን ያለውን ግርግርና የተለያየ ብሔር ሽኩቻ ካረጋጋን ያባይን ግድብ
ሁኔታ ከጨረስን የኢትዮጵያን ሰላም ካረጋገጥን በኋላ የመጀመሪያ ተግባር መሆን ያለበት የአሰብን ወደብ የማስመለሱን ሁኔታ ማስቀጠል መሆን አለበት። የሚሰሩት በዚህ ምክንያት ነው ማለት ነው። ኤግዛክትሊ። እና ሌላው ሀገር ደቡብ ሱዳን ነው። ደቡብ ሱዳን ከሱዳን ጋር ሲገነጠል ወደብ አልባ ሆነ እና ነገር ግን በኬንያ በኩል ወደብ በራላቸው በካርቱምም በኩል የቀይ ባህር አላቸው ግን በጦርነቱ ስላሉ ብሩም ሊጠቀሙበት አልቻሉም ግን ያ አማራጭ አማራጭ አላቸው። እንግዲህ ይሄን ሁሉ ግንዛቤ ውስጥ በማስገባት ስለ ኢትዮጵያ እንነጋገር። ያው ታብዱል እነኚህ ሁሉ ሀገሮች በስምምነትም እንደዚህም አግኝተዋል ግን የኢትዮጵያ ሁኔታ ደግሞ ልዩ ነው ይባላል በዚህ ጉዳይ ላይና ምንድነው ልዩ የሚያደርገው ኢትዮጵያን ሁኔታ? መልካም እስቲ እንወያይበት። ለኢትዮጵያ አማራጮችን ከመዳሰሳችን በፊት የኛን ሁኔታ አሁን እንዳልሽው ምንድነው ልዩ የሚያደርገው ብለን እንወያይ። አንደኛ ደጋግመን እንደጠቀስነውና እንዳሰመርነው ያለፈው ኢንተርቪው ላይ በአለም ላይ የባህር በር የሌላቸው ሀገሮች የህዝብ ብዛት 475,000 ይያለ የኛ ብዛት ከዚህ ከ475,000 110,000 ሚሊዮን የሚሆነው የኢትዮጵያ ነው። ደሞ ቁጥራችን ከፍ ያለ ነው የሚሄደው እና ከ10 አመት በኋላ ያ ከፍ ከዛም በላይ ይሆናል በነገራችን ላይ ወደብ አልባ የሆኑት ሀገሮች አቨሬጅ የህዝብ ብዛታቸው 10-12 ሚሊዮን ነው። እንግዲህ ነው እና በጣም ትንሽ ወይ መጠነኛ ነው ማለት ነው። ናው ከኛ ቀጥሎ ያለው ሀገር በብዛት ከኢትዮጵያ ቀጥሎ ዩጋንዳ ነው። ዩጋንዳ 40 ሚሊዮን ናቸው። በጣም ግማሽ በታች ነው። አዎ ከኛ ግማሽ ነው ማለት ነው። ግማሽ በታች ነው። ከዛ እንግዲህ ትንሹ ሀገር ቫቲካን ነው የሚሆነው እና ቫቲካን 8000 ናቸው መሰለኝ ወደዛ አካባቢ ናቸው እና ዩጋንዳ ነው 40 ሚሊዮን። አዎ እንግዲህ ግንዛቤ ውስጥ እናስገባ ካልስ ይሄ የትራንስፎርሜሽን እና የእድገታችን ጉዞ የኢኮኖሚ አካሄዳችን እንዳሁኑ ከቀጠለ የመካከለኛ ገቢ ሀገሮችን ለመድረስ ትልቅ ምኞት አለን ቅዳለን የተሰራበትም ነው እና እድገታችን በሚቀጥለው 10-15 ዓመት እንደዚህ ከቀጠለ ጥፍ ሊሆን እንችላለን ማለት ነው። እና ይሄን በማስብበት ጊዜ ቻይና ይታየኛል። ቻይና እድገታቸውን አሁን እኛ አካሄዳችን አንዱ ነው ሁለታችን የሁለቱም አካሄዳችን ቻይናና እኛ ይሄን ያኔ ወደ ኢኮኖሚክ ሪፎርም ውስጥ ሲገቡ ቻይኒዞች በ1979 ዓመተ ምህረት እንደ አውሮፓ አቆጣጠር ትልቅ ግንዛቤ ወስደው ነው ስትራቴጂክ የሆነ አስተሳሰብ ይዘው ነው የተጓዙት። እንደዚህ አድርገን በዚህ ብናድግ ምን ያስፈልገናል ይያሉ። አሁንም እኛ እንደዚህ ያደግን ይያለን ፕላናችን ውስጥ አካተን ማየት ያለብን የወደብ አጠቃቀማችን እንዴት ሊሆን ይችላልና አሁን ያለው የወደብ በራችን በቂ ነው ወይ በጅቡቲ በኩል ያለው በቂ ነው ወይ ብለን በደም መጠየቅ አለብን እና ዝግጅትን መደረግ አለበት። እና ይሄን ዝግጅት በመናደርግበት ጊዜ ደጋግሜ እንደቀለስኩት ግንዛቤውስ ማስገባት ያለብን እና ማስመር ያለብን ያለንበት አካባቢና ቀጠና በሁለቱም አዋሳኝ በአፍሪካ ቀንድም በአረቦች በገልፍ በሁለቱም በኩል ሰላምና መረጋጋት ችግር አለ ሀለኛ ችግር እና ይሄ ችግር ደግሞ ካሁን በበለጠ መንገድ ሊፋፋም የሚችሉበት ሁኔታዎች እየተመቻቹ ይመስለኛል። ይሄን ደግሞ እኛ ብቻ ሳንሆን የሌላውም ዓለም የተገነዘበና ዝግጅት የሚያደርግበት ነው። ለዚህ ነው እነ ቻይና እና አውሮፓ ሀገሮች በሙሉ ጅቡቲ ላይ ቤዝ ለማቋቋም የሚሯሯጡት ይሄን ግንዛቤ በማስገባት ነው። therefore ወደብ ከሌላቸው ሀገሮች በሙሉ በአንደኛ ደረጃ የስትራቴጂክ ፈተና ያለባት አገር ኢትዮጵያ ናት። የአካባቢ ሁኔታ ተመልከቺ። በአንድ በኩል ኮላፕስ ስቴት አሉ የፈራረሱ ስቴቶች። በአፍሪካ በኩል ሶማሊያ አለች። እንግዲህ በአረቦች ደግሞ የመን አለ። ከሁለቱም እነዚህ ሀገሮች ፈረካክሰዋል። ለአካባቢው ሰላምና መረጋጋት አደገኛ ናቸው። ጅቡቲ በጣም ወዳጃችን ናት። ከኛም በማያሻማ መንገዱ ተጠቅማለች እኛም ተጠቅመናል። ግን ጅቡቲ ፈንደሜንታሊ ትራንዛክሽናል ሀገር ነው። ስለዚህ የማከራየት ጠባይ ያለው ሁልጊዜ ትልቁን የሚከፍለው ነው ግንዛቤያቸው ውስጥ ያስገቡታል። ወዳጆቻቸው እንግዲህ ዋናው የህልውናቸው መሰረት ወደባቸው ነው። አንደኛ እንዳልኩሽ ብዙ ወዳጅ አላቸው ጅቡቲዎች እኛንም ጨምሮ። በዛ ላይ ደግሞ የኛ ወዳጅ ላይሆኑ የሚችሉትም ወዳጆች አላቸው እና ስለዚህ ይሄን ግንዛቤውስ ማስገባት አለብን።
ሌላ ዋሳኛችን ያው ኤሪትሪያ ናት። ቴክኒካሊ ከኤሪትሪያ ጋር የቶክስ ማቆም ስምምነት ብቻ ነው ያለን እንጂ ቴክኒካሊ አት ዎር ነን። ከጦርነት ጋር የተያዘ ፕሮብሌም አለን። ከዛ ባሻገር ያለው ሱዳን ነው። አሁን ባለው ሁኔታ እንደው በማሻማ መንገዱ ለማስመር መፈልገው አስተማማኝ ወዳጅ እዚያ አካባቢ ያለን ሱዳን ነው። እና ይሄ ወዳጅነታችን ደግሞ ዝም ብሎ ከተራ ጎረቤት ወዳጅነት አልፎ ባለፉት 3-4 አመት ስትራቴጂካዊ የሆነ ወዳጅነት ውስጥ ገብተናል። የኢኮኖሚክ ትስስራችን እየዳበረ ነው። የሚሊተሪ ትስስሮቻችንም ማለፊያ ነው። በህዝብ ለህዝብ ያለው ግንኙነትም በጣም ጥሩ ነው። እና ይሄን ሁሉ በመናገናዘብበት ጊዜ አንድ ስትራቴጂያዊ የሆነ አስተያየት በሱዳን ላይ እንዲኖረን የሚገባው አሁን ያለንን ወዳጅነት የተጠናከረ ወዳጅነት ከፍ ለማድረግ መዘጋጀት አለብን። ከፍ ማድረግ ማለት የኢኮኖሚና የፖለቲካ ትስስር ጎዳና መክፈት አለብን እና የፖለቲካ ውህደት እንዲኖረን አላለም። የፖለቲካ ውህደት አንድ ሀገር መሆን አለብን ማለት አይደለም። ስምምነቶች ከፖለቲካ ልዩ ስምምነቶች አሉ። የፖለቲካ ውህደትን ጥርጊያ መንገድ የሚሰጡ እና ከሱዳንና ከጅቡቲ ጋራ አሁን ያለውን ግንኙነታችንን ከፍ በማድረግ የኢኮኖሚ ትስስር ብቻ ሳይሆን የሚሊተሪ ኮኦፕሬሽን ብቻ ሳይሆን የፖለቲካ ትብብርም ውስጥ መግባት መዘጋጀት አለብን፣ መገፋፋት አለብን። አሁን በቅርብ ጊዜ ስንት ዓመት ሆኗል ዘነጋሁት፣ የጅቡቲው ፕሬዚደንት እስማኤል ጌሌ ተናግረው ነበረ ኢትዮጵያና ጅቡቲ አንድ አገር ማንሆንበት ምክንያት የለም አይታየኝም፣ ህገ መንግስቱ የፌደራል ሲስተሙ ለዚህ ምቹ ነው ብሎ የተናገሩት ነበረ። ይሄን ነገር አሁን ወደ ኋላ ስመለከተው እንደዚሁ ጣላ እናደርገው። እንግዲህ በብሔር ብሔረሰቦች በዓል ቀን መተው ይመስለኛል የተናገሩት። ለነገሩ ብዙ ጊዜ ይመጣሉ እና ይሄ የተናገሩት ዝም ብሎ መሬት ወደቀ ይለብ እንዳይወድቅ። ምክንያቱም እንግዲህ ላለን ለ10-15 ዓመት አቅጣጫ የፖለቲካ ውህደታችን አስፈላጊ ሊሆን ይችላል። እንደውም እሳቸው መንገድ ከፍተውልናል። ሱዳኖቹም ምቹ ናቸው እና በዚህ መቆለፍ አለብን። በፖለቲካ ለመቆለፍ መቻል አለብን። ኬንያ ጎረቤታችን ናት። በጎ ነው እንጂ ክፋት የላትም ለኛ ማለት ነው። የንግድ አገር ስለሆኑ ንግድ እስካለ ድረስ ይተባበሩናል። ወዳጅነታችንን ከፍ ለማድረግ ምቹ አገር ናት። ለፖለቲካ ውህደት እንኳን አትመችም ገና። ነገር ግን የኢኮኖሚና የሚሊተሪ አላለም ኮኦፕሬሽናችን ከፍ ሊል ይችላል። የኢኮኖሚክ ኢንቴግሬሽን ምቹ አገር ናት። ግን እምብርት የሚሆኑት ለእኔ ሱዳንና ጅቡቲ። ስለ ሶማሌ በኋላ እናወራለን። ደቡብ ሱዳንን በምናይበት ጊዜ እውነቱን እንነጋገርና በግልጽ እንነጋገርና ደቡብ ሱዳኖች እንኳን ለእኛ ለራሳቸውም የሚሆኑ አይደሉም። ገና ምንም አልተጀመረም ሰው ሱዳን እና ያው ጦርነታቸውን እንዲያቆሙ ስበርስ ጦርነታቸውን እንዲያቆሙ እንርዳቸው። ሰብአዊ መፈናቀል ብዙ ስላለ የደቡብ ሱዳን ህዝብ ከ160 የሚሆነው ተፈናቅሏል፣ ወይም ስደተኛው ነው ሌላ ሀገር ገብቷል፣ ወይም ደግሞ ኢንተርናሊ ዲስፕሌስድ ከውስጥ ዲስፕሌስድ ሆነዋል። እሱ ያሳስበናል። ግን እስከዚህ ፋይዳ ኖሯቸው እኛ ብዙ ኢንቨስት የፖለቲካና ዲፕሎማቲክ የፖለቲካ ኢንቨስት የምናደርግባቸው አገር መስሎ አይታዩንም። ነገር ግን የውጭ መሳሪያ እንዳይሆኑ ደካማ ስለሆኑ ለውጭ መሳሪያ ለመሆን ክፍት ናቸው፣ የተመቹ ናቸው እና እሱ እንዳይሆኑብን መጠንቀቅ አለብን እንጂ የዲፕሎማሲ ካፒታላችንን በእነሱ ላይ ከመጠን በላይ ባናጠፋ ይሻል ይመስለኛል። እና ሌላ ቦታ ካፒታሉ ብዙ ስለሌለን ሌላ ቦታ ላይ ብናውለው ለእኛ የስትራቴጂክ ጠቀሜታ ይኖረዋል። ደቡብ ሱዳን ግን ሽላም አይባልም። ደግሞ ትኩረትም ከመጠን በላይ መስጠቱ ፕሬስቲጃችንን ጥያቄ ውስጥ ሊያገባ ይችላል ካልሆነ እና ዋናው ፋይዳ ከላይ አሁን እንደተነጋገር ነው ሌሎች ወደብ የሌላቸው ሀገሮች ቀጠና ሰላምና ትብብር ያለበት በወዳጅ ሀገሮች የተከበቡ ናቸው። የቦሊቪያንና የዩጋንዳን ኤግዛምፕል ሰጠውሽ። ዩጋንዳ ከኬንያ ጋር ኬንያና ታንዛኒያ ጋር ነው የባህር በሮች ያላት እና ችግር የላት። አዎ ስምምነት አለ፣ ኢንፍራስትራክቸሩ የሰጠ ነው እና አንዱ ነገር በጥቅም ላይ በጣም የተሳሰረ ስላሉ ግንኙነት ስላላቸው የኛ አይነት ችግር የኛ አይነት ስጋት የላቸው። እና ያው ቅድም እንደተነጋገር ነው ይሄ የአካባቢያችን ሁኔታ እኛም ብቻ አይደለም የሚያሰጋው ሌሎችንም ስለሚያሰጋ ሚሊተሪ እና ይሄ የሚሊተሪ ቤዝ ማቋቋሙ እዚህ አካባቢ አፍሪካ ቀንድ ይሄ የኤደን ባህረ ሰላጤ የቀይ ባህር አካባቢ የሚሊተሪ ቤዞች
ለወደፊት እንዲያውም ብዙ ነው የሚቋቋሙት ይሄ ነው እና ባንድ በኩል የሚሊተሪ ቤዝ መኖሩ እዛ አካባቢ አሜሪካን ያውሮፓ ሀገሮች ቻይና ጃፓን እንደዚህ ማስቀመጣቸው ለዋስትና ይጠቅማል የንግድ ዝውውሩ በዛ በኩል የሚደረገው የንግድ ዝውውር እንዳይቆም እንዳይሰናከል ይረዳል ምክንያቱም የ40% የአውሮፓ ንግድ ከቻይና እና ከህንድ ጋራ ከዛ አካባቢ ጋራ ያለው የሚያልፈው በዚሁ በቀይ ባህርና በኤደን ባህረ ሰላጤ አካባቢ ስለሆነ የነሱ ዛ መገኘት አስተማማኝ ሊያደርገው ይችላል በሌላ በኩል ግን እዚያ አካባቢ ያሉትን ወደቦች ሚሊተራይዝ ያደረገው ማለትም ሚሊተራይዝ ያደረገው ነው ለምሳሌ የየመን ጦርነት የፈጠረው ሁኔታ አለ አንዱ የየመኑን የጦርነት የፈጠረው ሁኔታ አሰብን ሚሊተሪ ፖርት አድርጎታል እና ኤሚሬቶች ከአሰብ ተነስተው ነው የመንን የሚደበደቡት አዎ እና ሌሎችም ተመሳሳይ እርምጃዎች ይወስዳሉ ማለት ነው የሚሊተሪ ቤዝ የማቋቋም አሜሪካኖች ለምሳሌ ጅቡቲ ላይ ቻይናም ስላለች ሌሎችም ስላሉ ትንሽ ክራውድድ ሆነባቸው እና አውሮፓውያንም ስላሉ እና በቂ ጅቡቲ ላይ ብቻ ቤዝ መኖሩ በቂ መስሎ ላይታያት ይችላል የሚታያትም አይመስለኝም በቅርብ ጊዜ ውስጥ ቀይ ባህር ውስጥ እንደዚሁ የሚሊተሪ ቤዝ ለማቋቋም እየታሰበ ይመስለኛል በዳህላክ እና ሃኒሽ የሚባሉ ደሴቶች ላይ ሃኒሽ ከየመን ነው ዳህላክ ደግሞ ያው ኤሪትሪያ ነው እና እዛ ለማቋቋም እየታሰበበት ነው አሁን ለምሳሌ በኤሪትሪያኖች በኩል ካየሽ የኤሪትሪያ ፖርቶች ሁለቱ ፖርቶች አሰብ እና መሰዋ በተለይ አሰብ የኮመርሻል ፖርት አይደለም ከኢትዮጵያ ጋራ ስላልተቆራኘ ማንንም የሚጠቀምበት ቦታ አይደለም እኛ ካልተጠቀምንበት እና የሚሊተሪ ፖርት ነው ማለት ነው የሆነው እና ጅቡሻኖቹ የሚያከራዩት ለኮመርስም ነው ለሚሊተሪም ነው አላለም ኤሪትሪያኖች ግን የሚያከራዩት ለሚሊተሪ ብቻ ነው እና ሁለቱም ያከራያሉ ማለት ነው እና ሌላው ደግሞ ግብጽ ቀይ ባህር ላይ ልዩ የሆነ ስትራቴጂክ ኢንትረስት አለኝ ትላለች ባንድ በኩል ትክክል ነው ምክንያቱም የስዊስ ካናል የግብጾች ግዛት ላይ ነው ያለው በቅርብ ጊዜ ውስጥ ወደ 2 ቢሊዮን ዶላር በላይ ፈጅቶ አስፋፍተውታል እና የሚያስፋፉት በበት ዋናው ምክንያት በቀይ ባህር በኩል የሚንቀሳቀሰው ንግድ በጣም እየሰፋ እየሄደ ስለሆነ ለማስተናገድ ነው እና በዚሁም ደግሞ ክራይ ያገኛሉ ለእድገታቸው ብዙ ፋይዳ አለው እና ቀይ ባህር ውስጥ ይሄን እንትን ለማስከበር ቀይ ባህር ላይ ሚሊተሪ ቤዝ የመክፈት እቅድ አላት ዳህላክ ላይ ተጀምሯል የሚባለው ነው ተጀምሯል የሚባል አለ ከዛም ደግሞ በኤደን ባህረ ሰላጤ ማከባቢ ለመንቀሳቀስ አላቸው እና እስከ ገልፍ ኦፍ ኤደን ድረስ መሄድ አለብን ይያሉ ናቸው እና እዚህ ላይ እንግዲህ በዚሁ ከኤሪትሪያ ጋራ ያላትን ትብብር ታጠናክራለች ማለት ነው ምናልባት ደግሞ የሶማሊላንድ እና የሶማሊ ወደቦችንም እንደዚሁ ከሱ በፊት ለማጠቃለል ያለ ይሄኛውን አንደኛ አሜሪካ እንግዲህ የከፈተች ነው ብያለሁ ግብጽም የሚሊተሪ ቤዞች የከፈተች ነው እዛ አካባቢ ይሄ ከኤሪትሪያኖች ጋራ እንዲተባበሩ ያስገድዳቸዋል እና ማየት አለብኝ ይሄ ለኛ ምን ትርጉም ይሰጣል ብለን በመጨረሻም ቱርኮች እና ኤሚሬቶች አንዳንድ ወደቦችን ይዘዋል አካባቢያችን ያሉትን ወደቦች ይዘዋል ከዚህ በፊት እንደነገርኩሽ ቱርክ ያው ሞቃዲሾ ነው የያዘው የቀሩት እነ ኪሲማዮ ቦሳሶ በርበራ ኤሚሬቶች ገዝተውሳል አዎ እና ይሄ ክምችት ኢትዮጵያ ከታሪኳ አንጻር ማየት አለባት እና ኢትዮጵያ አክሰስ ቱ ዘ ሲ ሊኖራት የሚችለውን ሁኔታዎች ሊያደናቅፉ ይችላሉ ወይ ኢትዮጵያ ሁልጊዜ እከበባሎ የሚል ስጋት አላት እና አሁን የሚደረጉት ሁኔታዎች በዚህ አካባቢ የዛ ትርጉም ሊኖረው ይችላል ወይም የዛ ስጋት ሊያመጣ ይችላል ወይ ብለን መጠየቅ ይኖርብናል እንግዲህ በኢያድግ የውጭ ጉዳይ ፖሊሲ ሰላማዊ የሆነ ግንኙነት እስካለ ድረስ ይሄ ስጋት ሊኖር አይገባም የሚል ነበር በተለይ በሽግግሩም ከዛም በኋላ ይነበረው ግን አሁን ሁኔታ በጣም እየተቀየረ ነው እና ፖሊሲያቸውን በሚፈትሹበት ጊዜ ይሄን ግድዛቤ ውስጥ ማስገባት ይኖርባቸዋል እና ለኔ መነሻው ግዙፍነታችን ነው 110 ሚሊዮን መሆናችን አላለም ስትራቴጂክ የመሆን ሐላፊነት አለብን ሌላው ኢትዮጵያ የሬድ ሲ ፓወር ለመሆን ራሷን ማዘጋጀት አለባት እና የሬድ ሲ ፓወር ለመሆን ዋናው መሳሪያችን ምንድነው ለፓወር ለመሆን ልክ ሌሎቹ ወደዚህ እንደሚመጡት አላለም አሁን የገለጽኩልሽ ሀገሮች በሙሉ ወታደራዊ ዝግጅት ነው አዎ እኔ ሁለት አማራጭ አለኝ ይመስለኛል አንደኛውና ዋነኛው የዲፕሎማሲ እንቅስቃሴያችን ነው ይሄ ነው በዲፕሎማሲ እንቅስቃሴያችን የቀይ ባህር የኤደን ባህረ ሰላጤ ያገባናል
ብለን መቀሳቀስ ይኖርብናል እና የዓለም አቀፍ ደረጃ ትኩረት እንዲሰጠው እዚያ አካባቢ ሊነሱ የሚችሉ ችግሮች መፍትሄው በጋራ የሁሉንም ጥቅም በሚያካትት መንገዱ እንዲሆን ኢትዮጵያ እና አፍሪካ በሬድ ሲ ላይ ኢንትረስት እንዳላቸው የሚያስጨብጥ ኢጋድ አፍሪካ ህብረትን አሰልፋ የተባበሩት መንግስታትን አስፈልጋ ለዚህ ለሬድ ሲ መፍትሄ እንዲገኝ አፍሪካም የሬድ ሲ ፓወር እንድትሆን በኢትዮጵያ በኩል አላለም አንድ ፍሬምወርክ አግሪመንት ያስፈልገናል አንድ ፍሬምወርክ ፎረም ያስፈልገናል እና ለዚህ ኢትዮጵያ መንቀሳቀስ አለባት ግብጾች እየተንቀሳቀሱ ነው እና እኛ ማጻፋው መመለስ አለብን እና the fact that የባህር ወደብ የለንም ብለን የቀይ ባህር ላይ ወደብ የለንም ብለን የሚገታን ነገር የለም ጉዙፍና ስትራቴጂካዊ አገር ስለሆነና አንደኛው መሳሪያችን ዲፕሎማሲ ነው ያንዴ እንደ ተነጋገር ነው እና ይሄ soft power የምንለው ነው ግን አቶ አብዱል ጥያቄ ማቅረብ ይቻላል እንደ ቦሊቪያ አዎ እሱን ቆይ ደስ ባለው እና ኢትዮጵያ የሬድ ሲ ፓወር ለመሆን በሚንቀሳቀስበት ጊዜ ጥጋግሜ እንደ ለመግለጽ መፈልገው አፍሪካንም ወክላ መሆን አለበት ፈላለም እና ከአፍሪካ ህብረት ጋር ተባብራ ይሄን ጥያቄ ዲፕሎማሲያዊ እንቅስቃሴያችን የምናደርገው አፍሪካ በሬድ ሲ ላይ አረቦች ብቻ ሳይሆኑ የሌላ ሀያላ ነገሮች ብቻ ሳይሆኑ እኛም እንትን እንዳለን ኢንትረስት እንዳለን በመልቲላተራል ፍሬምወርክ ማሳየት አለብን እና አፍሪካን ለማስተባበር እንችላለን ተለምዶም አለን እና ተለምዶ ምንድነው ለምሳሌ የአፍሪካ አንድነት ሲቋቋም ኢትዮጵያ ያደረገችው አስተዋጽኦ ዲፕሎማሲ አስተዋጽኦ ወሳኝ ነበር አላለም አሁንም ደግሞ ተመሳሳይ ሁኔታ እንዲፈጠር በሬድ ሲ ላይ የአፍሪካ ፓወር ኢትዮጵያ ፓወር እንዲንጸባረቅ አላለም ተመሳሳይ የሆነ ዲፕሎማሲያዊ እርምጃዎች ለመውሰድ መረባረብ ይኖርባታል ቀዳሚ መሆን አዎ አሁን ባለው ኔታ እንደነገርኩሽ የአረብ ሀገሮች የአፍሪካን ኢንትረስት በሬድ ሲ ላይ ግንዛቤ ውስጥ አስገብተናል ነገር ግን አዋሳኝ ሀገሮች ብዙ አሉ ከአፍሪካ ኢትዮጵያም ባታዋስንም ግዙፍነቷ ከማዋሰን የበለጠ ጥቅም እንዳላት ያሳያል አሁን ከሚሊተሪ አንጻር እንየውስቲ የትንሽ አስቸጋሪ ሊሆን ይችላል ነገር ግን ይሄን ሁሉ ለውይይት ነው የምናቀርበው እና የሚያውቁ ባለሙያዎች በደንብ አድርገው ሊተነትኑ ይችላሉ ግን በኔ በኩል ቀደም እንደጠቀስኩት ወደብ የሌላቸው አገሮች ኔቪ ኃይል እንዳይኖራቸው የሚከለክል ህግ የለም ወደብ ስለሌለ የባህር ኃይል አይኖርህም የሚል ህግ የለም አላለም ከጎረቤት አገር ጋራ እስከተባበርክ ድረስ ሊኖርህ ይችላል ሶ ዋናው የሚያስፈልገው ከጎረቤት አገር ጋራ መተባበር ነው እና የኢትዮጵያ ግዙፍነትና ስትራቴጂክ ሁኔታ እዚህ አይነት ድርድር እንድንገባ የሚገፋፋን ይመስለኛል እና ለዚሁም ጅቡቲ እንደነሰት እና ጅቡቲ ቀደም እንዳልኩት አሁን የሚሊተሪ ትብብር አለን ከጅቡቲ ጋር ማለት ይሄን የሚሊተሪ ትብብር በጣም አስበንበት አሁን ካለው ከፍ ማስደረግ አለብን ከፍ በመናደርግበት ጊዜ አንደኛ ከጅቡቲ ጋር ተስማምተን አብረን ኔቪ ማቋቋም አማራጭ ይኖረን እሱ ደግሞ ካልሆነ በጅቡቲና በአሰብ በኩል ክፍተት መሬቶች አሉ። ክፍተት መሬት አለ አንድ ጊዜ እንደ ድራይ ዶክ የሚደረግ ይጠቀምበት ነበር በደግ ጊዜ የሚጠቀሙበት ድራይ ዶክ የሚባል ነበር በሁለቱ መሃል እና እዛ አካባቢ ዴዲኬትድ የሆነ ቦታ ለኢትዮጵያ ቢሰጣት እኔ ተገቢ ይመስለኛል እና ታስቦበትም ይከታተለው አዎ ይሄን ለማመቻቸት ምናልባት ቀደም እንዳልኩት አሁን ያለው ተስስራችንን ከጅቡቲ ጋራ ከፍ ማድረግ ይኖርናል ወደ ፖለቲካ ወደት ብንወስደው ዋስትና ለማስጨበጥ እንችላለን ማለት ደግሞ ለጅቡቲ አንድ ነገር ብትሆን ከማንም ሀገር በላይ ለቀድሞ የሚደርስላት ኢትዮጵያ ነው የኢትዮጵያ ደግሞ ሚሊተሪ ካፓሲቲ ፓወር ፕሮጀክት ለማድረግ ይችላል ከወሰኑ አልፎ ፓወር ፕሮጀክት የማድረግ ካፓሲቲ ያለው ኢትዮጵያ ሚሊተሪ ሶማሌ ላይ ያሳይተናል ሱዳን ላይ ያሳይተናል እና ካፓሲቲ ያለው ሚሊተራችን እና የኛ ሚሊተሪ ካፓሲቲ ለጅቡቲ በጣም ይጠቅማታል እንጂ ምንም ህልውናዋን ያጠናክራል እንጂ ህልውናዋን አይፈታተንም ስለዚህ ትኩረት እንስጠው በሱ ላይ እና አማራጮቻችን ምን እንደሆኑ እናጢ ነው ሌላው በርበራ ነው የበርበራ ወደብ ሶማሌላንድ አዎ አሁን ኤሚሬቶች ቤሲካሊ ሊሶስ ነው እና መቼም እንዴት አድርጎ እንደወሰዱ በዝርዝር መናገር አልፈልግም በጉቦ ነው የወሰዱት በገንዘብ ኃይል ነው የተወሰደው ኦኬ ተሰጣቸው እዛ ፖርት ለመስራት ለማስፋፋት እቅድ አላቸው ጠቃሚ ነው አሁን ይመስለኛል ኢትዮጵያ 19 ነው 20 በመቶ እዛ ፖርቱ ላይ ድርሻ ሊኖራት ይችላል አዎ እና በምን አይነት መልኩ እናጠናክረዋለን ይሄን ብለን ማሰቡ ጥሩ ይመስለኛል
እና እንዴት መጠናከር እንዳለበት ብናጤ ነው ተገቢ መስለኛል። ከሶማሊላንድ ያለን ግንኙነት አሁን ጥሩ ነው። የኢኮኖሚ ግንኙነታችንን ማፋጠን እና ማጠናከር ለወደፊት ዘለቄታ ባለው መንገድ ለኮንፊደንስ ቢልዲንግ ሜጀር በጣም የሚጠቅም ስለሆነ ሶማሊላንድ በርበራን ልዩ ትኩረት እንስጠው ከጅቡቲ ውጭ ማለቴ ነው። እንግዲህ ሶማሊላንድ ውቅና ያላገኘች አዎ ይሄ ራሱን ይቻለ ችግር አለና ለወደፊት የሶማሊላንድ ሁኔታ የፖለቲካ መፍትሄ ሲያገኝለት ይሄ እንደ ኢንቨስትመንት ነው የሚቆጠረው አላለም። ሁለተኛ እኛዛ ትርጉም ባለው መንገድ ሶማሊላንድ ውስጥ መኖራችን በተለይ ወደቡን بنጠቀም ሶማሊላንድ እና ሶማሊያ እንደገና ቢዋሃዱ እንዲያውም ኮንፊደንስ ቢልዲንግ ሜጀር አይነት ሊሆን ሊታይ ይችላል። እንዲያውም የፖለቲካ መፍትሄ እንዲገኝ መተማመን ይፈጠር ያስከትላል እና እንደ ኔጋቲቭ አላዩ እና ምንድነው እንግዲህ ኔቪ እንዲኖረን ባህር ወደብ ያስፈልጋል ማለት አይደለም። በትብብርም ባይኖረንም በትብብር ለማግኘት እንችላለን። ግን አቶ አብዱል የኢትዮጵያ ባህር ኃይል እስከዛሬም አልተበተነም። እንግዲያው በህግ አልተበተነም። ስታቲስቲኩን ሳይነበረ አንድ መርከብ ነው ያለችን መሰለኝ። አንድ መርከብ ሷም ጣና ላይ ነው ያለችው ጣና እና አልተበተነም። ነገር ግን እኔ የሚሊተሪ ፕሬዘንስ ይኑረን ቀይ ባህር አካባቢ የደን ባህረ ሰላጤ ይኑረን በመልበት ጊዜ ማጠብቆ በስምምነት ይኑረን ካሉ ሀገሮች በተለይ ከሶማሌላንድና ከጅቡቲ ሶማሌንም ተመክሮበት ማለት ነው። እንዲያውም ቦሳሶ ላይም አንድ አይነት ፕሬዘንስ ቢኖረን ጥሩ ነው። ቦሳሶ የሶማሌ ወደብ ነው። ኔቪ ብቻ ሳይሆን አንድ ሁለገብ የሆነ የሚሊተሪ ካፓሲቲ እንዲኖረን ልዩ ኃይል እንዲኖረን ነው። ይህ ልዩ ኃይል የባህር ኃይል ካፓሲቲ ይኖረዋል። መጠነኛ ሊሆን ይችላል፣ ግን ደግሞ ሌላ ሚሊተሪ ካፓሲቲም ሊኖረው ይችላል። ለምሳሌ የአየር ኃይልም እንደዚህ የአየር ኃይልም አለምና ሁለገብ የሆነ የሚሊተሪ ፕሬዘንስ ልዩ ኃይል በሆነ መንገዱ ኔቪንም አካቶ እዛ አካባቢ ቢኖረን የሚያስገርም አይመስለኝም። ሌሎቹስ ካላቸው ድረስ እንዲያውም ከሁሉ የበለጠ ኢንትረስት ያለን እኛ ነን። በስምምነት ደግሞ ለማድረግ you know በጸጋ መቀበል ያለባቸው ይመስለኛል። እንግዲህ ምናልባት እንቅፋት የሚሆኑት ታሪካዊ የሆኑ ግንኙነቶች ከዚህ በፊት የነበሩት የመጣራጠር ነገሮች ሊመጡ ይችላሉ። ምናልባት ይችላሉ፣ ግን ባለፈው 25 አመት ሪሊ በደንብ አድርገን ለጎረቤቶቻችን ያለንን በጎ አላማና በጎ ፈቃድ አሳይተናል። እዚህ አካባቢ ሰላም ማስከበር እንደ ኢትዮጵያ የተሰማራ የለም። ብዙ መስዋዕትም ከተናል እና እሱ መመንዘር አለበት። እሱ ፋይዳ ነበረው የዘር 25 አመት እና ጥርጥሩን እንደ በፊቱ ባለ መንገዱ ያለ አይመስለኝም። እና እንዳይኖር የዲፕሎማሲያዊ እንቅስቃሴያችን እንግዲህ አንዱ ገጽታው መሆን ያለበት ይሄ እንዳይኖር ነው። ነገር ግን ደግሞ የእኛን ስትራቴጂክ ኢንትረስት በማካተት እነዚህ ሀገሮች እንዲተባበሩ ደግሞ ያስፈልጋል እና የትስስራችን ስናሳድገው ስናጠናክረው ይሄን ሁሉ ኢንቱ አካውንት መውሰድ አለበት። አሁን ለምሳሌ የአሰብ ላይ አንድ የሚታየኝ ለምሳሌ እንዲያው ሁኔታው ፈቅዶ የእግዚአብሔርም ፈቃድ ታክሎበት በኢትዮጵያና በኤርትራ መሃል ሰላም ሰፍኖ ግንኙነታችን ኖርማላይዝ ሲሆን ለዚህ ለኖርማላይዜሽናችን ትልቅ ምልክት መሆን ያለበት አሰብ ነው አላለም። እና ሊትመስ ቴስት የሰላም ኤርትራኖች መፈለጋቸው እና ከኛ ጋር በሰላም ለመኖር ፍላጎት ያላቸው መሆኑ የሚያሳዩት ዋናው ሊትመስ ቴስት ኢትዮጵያ አሰብ ላይ ያላትን ኢንትረስት ማስጠበቅ ነው። ፔሪድ አለቀ በቃ። ይህ የ110 ሚሊዮን የኢትዮጵያውያን ድምጽ ነው። ኤርትራ እንደ ሀገር ከኢትዮጵያ ጋር ተስማምታ ለመቀጠል ከፈለገች የኢትዮጵያ የአሰብ ባለቤትነት ጉዳይ በአንድም ሆነ በሌላ መንገድ ሊረጋገጥ ይገባል። አለቀ። ኤርትራ ራሷን ችላ እንደ ሀገር መቆም የማትችል ትንሽና ደካማ ሀገር ነው። ኤርትራ እንደ ሀገር ለመቀጠል ከኢትዮጵያ ጋር ግዴታ ሰላማዊ የሆነ ግንኙነት ያስፈልጋታል። ለዛም ነው ኤርትራ ላለፉት 27 ዓመታት ከዓለም ተነጥላ በጣም ኋላ ቀር ሀገር ሆና የቀጠለችው። ስለዚህ አሁንም ኤርትራ እንደ ሀገር ለመቀጠል ካስፈለጋት ከኢትዮጵያ ጋር የግድ መስማማት አለባት። ከኢትዮጵያ ጋር ለመስማማት ደግሞ የኢትዮጵያ የባህር በር ባለቤትነት በአንድም ሆነ በሌላ መንገድ መረጋገጥ አለበት። አለቀ በቃ። ይህ ካልሆነ መቼም ቢሆን በኤርትራና በኢትዮጵያውያን መካከል ትክክለኛ ወንድማማች የሆነ ሰላም አይኖርም። እሳቸው አሁን ዲፕሎማቲክ በሆነ መንገድ አስቀምጠውታል። እኛ ቀጥታ እንበለው
باندم هنا بليلا منجد إثيوبيا ودب لنورات يقبال إهنن إرتراويان وندموشاتشن تقبلاتشو تبريتاتشو انتتاتشو كنات هاگاراتشو كإثيوبيا غارا بسلام تسمامتاتشو يمتنورو بدن منجد مفلق عالنباتشو إهي لإثيوبيا لإرترا لمسراك أفريكا عندهم لعالم مهكفو مهابرسب سلام مرقاقت يا عصب ودب ودى إثيوبيا يمتك عالم ويمي من ملس قداي يمي كارنا يمي وقد حاك مهونون مكابل عالنب إننا سو لودفيت إثيوبيا نا إريتريا جنونت عندو جزتها ملكت أسب ودب لإثيوبيا تكم عندو المدركنا نا هي زاوس ديجابا بس تماريم دعمو إثيوبيا بأفريقيا كفتني هنا يمركب درجة على شيبينغ لاينز على شيبينغ لاينز سوم مانغري أستوات قوي نوروال أستوات قوي نوروال نا هون وده سلاس عندنو سلاس أسوست درسوال درسوال نا of course commercial shipping line سلوهنو وده بوتشاچو يتم بوتانو سلام بكرايو يتم بوتا يكفلو بس يكفلو بس تناقدالو تناقدالو بكفيانو نعيرجن عند نعير بيهونو لمسالي نزي بايراتوچ زاكبابي علونجدي بيزواچو بياتاكواچو من بيلواچو እኛም ብቻ አይደለም መንከሳቀሰው እዚህ አካባቢ በዚህ ያላችሁ ሁሉ መንከሳቀስ ይኖርባችኋል ግን እኛም የመንከሳቀስ ኃይል ቢኖረን ይረዳል ይረዳል እንዳልኩሽ ለሁላችንም ለሁሉም ይበጃል ለኢትዮጵያ ብቻ ሳይሆን የኛ የሚሊተሪ ቤዝ እዛ አካባቢ መኖር እንግዲህ የዛሬው ፕሮግራም የሰማችሁትን ይመስላል በሚቀጥለው ጊዜ ሁለተኛውን ፓርቲ ይላችሁ ቀርባለሁ እንደማጠቃለያ ማለት መፈልቀው የአሰብ ወደብ ጉዳይ የበርካታ ኢትዮጵያውያን ምሁራን ፖለቲከኞች እንዲሁም ተራው ኢትዮጵያዊ አጀንዳ መሆኑ ማወቅ አለበት በጥቂቶች ብቻ የሚቀነቀን አይደለም የአሰብ ጉዳይ የኢትዮጵያ ህዝብ ጊዜ ሲጠብቅ ነው እንጂ እስከዛሬ ዝም ያለው የወደብን ነገርና የአሰብን ጉዳይ ሙሉ ለሙሉ ረስቶት አይደለም ያለፉት 27 አመታት ወያኔ የጭቆናና የተከፋፈለ አገዛዝ ስር ስለነበረ ስምምነት ለኤርትራ እንደተወሰነ ይታወቃል ሆኖም ድንበሩ በህግ ተወሰኖልኛል እና አሁን በጦርነቱ ምክንያት ባድመ ውስጥ ትግራይ ውስጥ ገብቻለሁ ስለዚህ ባልጀርስ ግጥምነት ጊዜ ተወሰነልኝን ማለት ይዤ ቀመጣለሁ ብሎ የሚል ጉዳይ አይሰራም ምክንያቱም በህግ የተወሰነልህን ማለት የምትወስደው በህግ ነው እንጂ በጉልበት ልትወስዳችሁ እና የኤርትራ ሰራዊት ኢትዮጵያ ውስጥ ገብቷል ይባላል እንደኔ እምነት ገብቷል በያሰባለው ወጣው ከኢትዮጵያ ድንበር ለቀው ኢብን ባድመንም ለቀው ኤርትራ ውስጥ መቀመጥና ኢትዮጵያ ተረጋግታ ባድመን ባልጀርሱ ስምምነት መሰረት ህጋዊ በሆነ መንገድ ለኤርትራ እስክታስረክብ ድረስ መጠበቅ አለባችሁ በርግጥ ባልጀርሱ ስምምነት ከኤርትራ ወደ ኢትዮጵያ የሚጠቃለሉ የተወሰኑ መሬቶች አሉ። እነሱንም ከመቀበላችን በፊት የአልጀርሱን ስምምነት መከለስ ሊያስፈልግ ይችላል። ተጨማሪ የእርሻ መሬቶች የተለያዩ ኢኮኖሚያዊ ጥቅሞች ኤሌክትሪክ ሲቲ የተለያዩ ነገሮች ለኤርትራ መስጠት ካስፈልግም እነሱ ላይ መደራደር ለኢትዮጵያ የተወሰኑት መሬቶች ኤርትራ ይዛው እንድትቆይ እነሱም ላይ መደራደርና በተቃራኒው ኢትዮጵያ የሚገባትን የሚያስፈልጋትን ፍትሃዊ የሆነውን የባህር በር ባለቤትነቷን አሰብን የምታገኝበትን መንገድ ማሰብ ያስፈልጋል በተለይ ባድመን
ህጋዊ በሆነ መንገድ ፈርሞ ከማስረከቡ በፊት መንግስት ኢትዮጵያ በተቃራኒው የምታገኘው ምንድን ነው የሚለውን ሊያጠንበት ይገባል። አሁን ከአሰብ ጋር ተያይዞ አንዳንድ ዜናዎች እየሰማን እንገኛለን። አዲስ የአስፋልት መንገድ ግንባታ እንደተጀመረ፣ ኢትዮጵያ የአሰብን ወደብ በዶላር ሳይሆን በብር በኢትዮጵያ ብር እንድትጠቀም፣ ኢትዮጵያና ኤርትራ የጋራ የመገበያያ ገንዘብ እንዲኖራቸው፣ ኤርትራ ከኢትዮጵያ ኤሌክትሪክሲቲ እንድታገኝ የሚሉ የተለያዩ ዜናዎች ወጥተዋል። ይህ ጥሩ ነው፣ የሚበረታታ ነው፣ የምንለው ነው። ሁላችንም ላለፉት አመታቶች ስንላቸው የነበሩ ሀሳቦች ናቸው። ኤርትራ ያለ ኢትዮጵያ እንደ ሀገር መቆም የማትችል ሀገር ናት። ህዝብ ቁጥሯ ትንሽ ነው፣ ኢኮኖሚዋ ትንሽ ነው፣ ሪሶርስ የላትም። ስለዚህ ኤርትራ ሉዓላዊ ሆና እንደ ሀገር መቀጠል ካስፈለጋት ከኢትዮጵያ ጋር መልካም ግንኙነት ሊኖራት ግድ ይላታል። ስለዚህ አይከፋም፣ በአጭር ጊዜ እቅድ ኢትዮጵያ በአመት 1 ቢሊዮን የሚጠጋ አካባቢ የወደብ ኪራይ ለጅቡቲ ከምትከፍል በኢትዮጵያ ብር አሰብን መጠቀም መቻሏ ጥሩ ነው፣ አይከፋም። ኢትዮጵያም የባህር ኃይል የማቋቋም ሀሳብ እንዳላት እና እንቅስቃሴዎች እንዳሉ ተነግሯል። ጥሩ ነው፣ ጥሩ እንቅስቃሴ ነው። ከአጭር ጊዜ አኳያ ግን ከረጅም ጊዜ አኳያ የኢትዮጵያ ስትራቴጂካል የሆነ ጥያቄ እና መፍትሄው ግን የባህር በር ባለቤትነት ነው። ስለዚህ ይህንን ኤርትራውያን ወንድሞቻችን ልትገነዘቡና ልታውቁት ይገባል። ካልሆነ ዘላቂ ሰላም፣ ዘላቂ ልማት በሁለቱ ሀገሮች መካከል አይኖርም። ኢትዮጵያ ትልቅ ሀገር ናት። በዓለም በምስራቅ አፍሪካ በአፍሪካ ትልቅ የተከበረች ታሪካዊ ሀገር ናት። ስለዚህ የወደብ የባህር በር ያስፈልጋታል። ይሄ ከጊዜው እና ከሁኔታዎች አንጻር አሁን ብዙም ማንሄድበትም። በአጠቃላይ የወያኔ መወገድ ኢትዮጵያ አሰብን ለጊዜው በኪራይ ለመጠቀምም ሆነ በረጅም ጊዜ ወደ ኢትዮጵያ ለመጠቅለል የምታደርገውን ጉዞ የምትጀምርበት የመሰረት ድንጋይ ስቴፒንግ ስቶን የምንለው ዋነኛ ተርኒንግ ፖይንት ነው። ከዚህ በኋላ ኢትዮጵያን የሚያስቆማት አካል አይኖርም። ከኛ የሚጠበቀው ውስጣዊ ችግሮቻችንን በአስቸኳይ በመፍታትና ውስጣዊ አንድነታችንን ማጠናከር ሲሆን ያንን ማድረግ ከቻለን የኢትዮጵያን የባህር በር ባለቤትነት ጥያቄ የማንመልስበት ምክንያት አይኖርም። ከዚህ ቀደም እንደተጠቀሰው ኢትዮጵያ ዳግም የወደብ ባለቤት የምትሆንበት የአሰብን ወደብ ለማስመለስ በርካታ አማራጮች አሏት። እሱን ለጊዜው ትንሽ ለቀቅ እናደርገውና እንደየሁኔታው የሀገራችንን ውስጣዊ የፖለቲካ ሁኔታ የምስራቅ አፍሪካን ውጫዊ እንዲሁም ውስጣዊ የፖለቲካ ሁኔታ ከግምት ውስጥ በማስገባት ሁኔታው በዝርዝር ልንመጣባቸው እንችላለን። ለጊዜው ግን በዋነኝነት ማተኮር ያለብን ውስጣዊ ችግራችን ላይ ነው። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እንዲሆነላችሁ እየተመኘሁ እሰናበታችኋለሁ። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎትን እንዲገልጹ እንጠይቃለን። ኢትዮጵያ ለዘላለም ትኑር። ሰላም ሰላም ሰላም! ውድ ኢትዮጵያውያን እንዴት ናችሁ? ዛሬ ባልተጠበቀ ሁኔታ ሁላችንም ደስ የሚያሰኝ ዜና ሰምተናል። የህዳሴው ግድብ የመጀመሪያ ዙር ሙሌት ባልተጠበቀ ሁኔታ በሚገርም ፍጥነት ተጠናቋል። ባለፈው ጊዜ በቀጣይ ቪዲዮ አሰብን በተመለከተ ሰላም ጤና ይስጥልኝ። ውድ ኢትዮጵያውያን እንደምን አምሽታችኋል? በመላው ዓለም ያላችሁ ኢትዮጵያውያን ስለ አሰብ ወደብ የተመለከቱ ቪዲዮዎችን ከዚህ በፊት የሰራኋቸውን እያካፈልኳቸው እገኛለሁ። በእርግጥ ወደፊትም ሰፋ ባለ መንገድ አሁን ዋናው ጊዜ ድሮ ስንጠብቀው የነበረው
አሰብ ጉዳይ የመንግስትም የህዝብም የሚዲያዎችም የሁሉም ሰዎች አጀንዳ ስለሆነ በዚህ ሰዓት ነገር ይሁን በደንብ ጫን ብሎ መሄድ ያስፈልጋል። እኔም ኢትዮ አሰብ ዩቲዩብ ቻናል አላማ አድርግ ያስቀመጥኩት ጉዳዩን የህዝብ አጀንዳ ማድረግ መቻል የሚለው ላይ ነበር። በጣም ደስ በሚል ሁኔታ አሁን የህዝብ ጉዳይ ሆኗል። ይሄንን ቴምፖ አስቀጥለን ውጤት እንዲደርስ ማድረግ ነው። አሁን ጉዳዩ የአሰብ ጉዳይ የማይቀለበስበት ደረጃ ላይ ደርሷል። ይሄንን ቴምፖ ስትራቴጂካል በሆነ መንገድ ውጤት ላይ እንዲደርስ በስነ ስርዓት የዓለም አቀፍ የህግ አዋቂዎች የተለያዩ ምሁራኖች ተሰባስበው ተማክረውበት እንዴት ነው ወደባችንን ማስመለስ የሚቻለውን ነገር በሀገር አቀፍ ደረጃ ኮሚቴ ተቋቁሞለት ከአሁን ጀምሮ ሊሰራ ይገባል። ከዛ ኢትዮጵያ ያሏት አማራጮች አንድ በአንድ ተመዝነው መቅረብ አለባቸው። የመጀመሪያው አማራጭ በሰላም ጉዳዩን ከኤርትራውያን ወንድሞቻችን ጋር መፍታት ነው። ሁሉ ያ ያስኬዳል ብዬ አስባለሁ፣ እንፈተዋለን። ምክንያቱም የአሰብ ወደብ ለኤርትራ ምንም አይነት ጥቅም የለውም፣ ከኢጎ በስተቀር ከሉዓላዊነት ጥያቄ በስተቀር ለኤርትራውያን ምንም አይነት ጥቅም የለውም። እንደ ትርፍ አንጀት የተንጠለጠለ ነው የአሰብ ወደብ። ኢቨን የኤርትራን ካርታ እንኳን አይታችሁት ቢሆን ከጫፍ ከምጽዋ ጀምሮ እስከ አሰብ እስከ ጅቡቲ ድንበር ያለው ኢትዮጵያን ሆን ብሎ ለመዝጋትና ቀይ ባህር ለመቁረጥ በቀጭኑ ተሰምሮ የተቀመጠ የጣሊያን የሴራ ስሪት ነው የኤርትራ ካርታ፣ እና ጀስት እንደተንጠለጠለ ትርፍ አንጀት ነው። ስለዚህ ያ ተቆርጦ ወደ ትክክለኛው ቦታው፣ ወደ ተፈጥሯዊ ቦታው፣ ወደ ኢትዮጵያው መመለስ አለበት ማለት ነው። ስለዚህ ያንን ለማድረግ አሁን ጥሩ ጊዜ ላይ ነው ያለ ነው። በአንድም ሆነ በሌላ መንገድ አብይ አህመድ ፈለገም አልፈለገም ለስትራቴጂም እና ለምንም ሆነ ጉዳዩን ወደፊት አምጥቶታል። ይሄንን ጉዳይ ተቀብለን እንዳይቀዘቅዝ ሰትል እንዳያደርግ ቴምፖውን ማስቀጠል መቻል አለብን። በቅርቡ ትንሽ ባለፈው እንደተናገርኩት የግል ጉዳይ ስላለኝ ብዙ ቪዲዮዎችን ላልሰራ እችላለሁ። ሆኖም ከተወሰኑ ሳምንታት በኋላ በተከታታይ የተለመደውን አይነት ቪዲዮዎች በደንብ በዝርዝር ይዤ እቀርባለሁ። ለዛሬ ስላዳመጣችሁኝ አመሰግናለሁ። ሌላ ጊዜ እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። ፕሊዝ ሰብስክራይብ እንድታደርጉ፣ ሼር እንድታደርጉት፣ ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ እንድታደርጉ ጠይቃለሁ። አመሰግናለሁ። መልካም ምሽት።